Abyssinian flavor. ስልካችን YouTube ቻናል ለመክፈት YouTube አፕሊኬሽን እና ክሮም አፕሊኬሽን ያስፈልገናል። ስልካችን ላይ ኢንተርኔት የምንገባበት ክሮም እንዲሁም ደግሞ YouTube አፕሊኬሽኑ ያስፈልገናል። ስለዚህ አሁን ኢሜል አድሬስ በመክፈት እንጀምራለን። ከላይ ጥግ ላይ በቀኝ በኩል ያለችውን የሰው ምልክት ትነካላችሁ። ከዛ በኋላ እዚህ ጋር ሳይን ኢን የሚል ይመጣላችኋል። ኢሜል አድሬስ በመክፈት ስለሆነ የምንጀምረው ማለት ነው ሳይን ኢን የሚለው ይመጣልን። ከዛ በኋላ እዚህ ጋር አድ አካውንት የሚለውን ትነካላችሁ። ኢሜል አድሬስ ካላችሁ ስክሪን ላይ ወደምታዩት ደቂቃ አሳልፋችሁ ማየት ጀምራላችሁ ማለት ነው። ኢሜል አድሬስ ከሌላችሁ ግን አሁን ኢሜል አድሬስ በመክፈት እንጀምራለን። እንደምታዩት ሳይን ኢን ካላችሁት በኋላ እዚች ጋር ክሬት አካውንት የምትላለች ወይም አዲስ አካውንት የምንከፍትባትን ቦታ የምትወስደው ማለት ነው። እሷን ስትነኳት ፎር ማይ ሰልፍ የምትል ትመጣለች። ፎር ማይ ሰልፍ የሚለውን ትመርጣላችሁ። ከዛ በኋላ እዚህ ጋር ስማችሁንና የአባታችሁን ስም ታስገባላችሁ። ኢሜል አድሬሳችን ስም እዚህ ጋር ነው የምንመርጠው ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ ስሜን አስገባለሁ። ከዛ በኋላ ከታች ደግሞ የፋዘራችሁን ስም ታስገባላችሁ። ከዛ ከታች ኔክስት የምትለዋን አንድ ጊዜ እንነካታለን። ከዛ በኋላ ደግሞ የተወለድንበትን ወር፣ ቀን እንዲሁም ዓመተ ምህረት እዚህ ጋር ታስገባላችሁ። ከ18 ዓመት በታች ከሆናችሁ ከፍ አድርጋችሁ ሙሉት። ከ2002 በታች ቢያንስ ማለት ነው 2002 እና ከዛ በታች አድርጋችሁ ሙሉት። ከዛ እዚች ጋር ደግሞ ጄንደር የምትለዋ ላይ ጾታችሁን ትመርጡና ከታች አሁንም ኔክስት የምትለዋን ትነኳታላችሁ። ከዛ በኋላ ጎግል ራሱ የሚያመጣልን ኢሜል አድሬሶች አሉ። እንደዚህ እዚህ ጋር እንደምታያቸው ሁለት ኢሜል አድሬሶች ሰጀስት አድርጎኛል። አንደኛውን መምረጥ ትችላላችሁ ወይም ደግሞ ሶስተኛ ላይ ያለው መርጣችሁ ራሳችሁ ኢሜል አድሬስ መክፈት ትችላላችሁ፣ ስም መስጠት ትችላላችሁ። ግን ከላይ ያሉትን ሰጀስት የሚያደርገው ብትጠቀሙ መልካም ነው። ሁለተኛ ላይ ያለውን መረጥኩኝ። ከዛ በኋላ እዚህ ጋር ኔክስት የምትላለች። ከዛ ኔክስት የምትለው እንደነካችሁ ለኢሜል አድሬሳችን ፓስወርድ ያስመርጠናል። እዚህ ጋር ፓስወርዳችንን እናስገባለን። ከዛ በኋላ በድጋሚ ኔክስት እንለዋለን ማለት ነው። የኢሜሉ ፓስወርድ እንዳትረሱት። ይሄኛው አሁን ያስገባንለት ፓስወርድ ስለሆነ የምንይዘው ፓስወርድ ማለት ነው ለኢሜል አድሬሱ። ከዛ በኋላ እዚህ ጋር እንደምታዩት ስልክ ቁጥር አስገቡ ይለናል። ሪከቨሪ ኢሜል አድሬሳችን ለኢሜል አድሬሳችን የሚሆን ሪከቨሪ ፎን ነምበር ማለት ነው። ይህ ማለት ስልክ ቁጥራችን ላይ ቴክስት ይደርሰናል። ከዛ በኋላ ቬሪፋይ የምናደርግበት መንገድ ነው ማለት ነው። ስልክ ቁጥራችሁን ታስገባላችሁ። ከዛ ኔክስት ትሉታላችሁ። እንደምታዩት ከታች ሪከቨሪ ፎን ነምበር ብሎ ያስገባለትን ስልክ ቁጥር ከኢሜይሉ ጋር ያይዞታል ማለት ነው። ከዛ ኔክስት የሚለውን አሁንም በድጋሚ እንነካለን። እንደምታዩት የጉግል ፕራይቬሲ እና ተርሞች አሉ። ከዛ በኋላ እዚህ ጋር ያሉት ወደ ታች ስክሮል ታደርጉና አይ አግሪ የሚለውን መስማማታችሁን ትገልጻላችሁ። ከዛ በኋላ ወደ ጉግል ይወስደናል ማለት ነው። እንደምትመለከቱት አሁንም ወደ ታች ድጋሚ ስክሮል ታደርጉና አክሴፕት የሚለው ሲመጣላችሁ አክሴፕት የሚለውን ትነኩታላችሁ። ከዚህ በኋላ አሁን ኢሜል አድሬሳችን ከፍተናል ማለት ነው። አሁን የሚቀረን እንግዲህ ወደ YouTube ቻናላችንን ክሬት ማድረግ ነው። እንደምትመለከቱት ቅድም አድ አካውንት በሚለን ተራ አሁን ያስገባነውን ኢሜል አድሬስ አምጥቶልናል ማለት ነው ራሱ። ስለዚህ እሱን እንመርጣለን ወይም የከፈተነውን ኢሜል አድሬስ እንመርጣለን። ከዛ በኋላ በላይ በኩል ያለችዋን የስማችሁ የመጀመሪያ ፊደል ነው የምትሆነው ምልክቷ፣ እሷን ትመርጣላችሁ። በእኔ ጊዜ ኢ ነች ማለት ነው። ከዛ እሷን ከነካችሁ በኋላ ዩር ቻናል የሚል አለ፣ እሱን ትነኩታላችሁ። ከዛ በኋላ ለቻናላችሁ ለዩቲዩብ ቻናላችሁ ፕሮፋይል ፒክቸር ወይም ደግሞ ፎቶውን ታስገቡለታላችሁ ማለት ነው። እዚች ጋር ፒክቸር የምትለው አነክታችሁ ለጊዜው እኔ ማስገባት ስላልፈለኩት ትቻለሁ። እናንተ ከላይ ያለውን ነክታችሁ ታስገባላችሁ። ከታች ደግሞ ኔም የሚል አለ፣ እሱ የሚሆነው የዩቲዩብ ቻናላችሁ ነው። እንደምታዩት ራሱ የኢሜል አድሬሳችንን አምጥቶልናል። ስለዚህ እናንተ የዩቲዩብ ቻናል ኔማችሁን እዚህ ጋር ታስገባላችሁ ማለት ነው። ከዛ በኋላ እዚህ ጋር ለምሳሌ እኔ ቴክ ሀበሻ 2 ብያለሁ። ከዛ ሴቭ ትሉታላችሁ። ከዛ በኋላ እዚች ጋር ክሬት ቻናል የምትላለች። አሁን በትክክል የዩቲዩብ ቻናላችንን ከፍተናል። አሁን የሚቀረን ሞኔታይዜሽን ላይ አፕላይ ለማድረግ እንዲስተካከል ያሉትን ሴቲንጎች ማስተካከል ብቻ ነው። ስለዚህ ወደ ክሮም ብራውዘር እንሄዳለን ማለት ነው። እንደምትመለከቱት ይኸው ቴክ ሀበሻ 2 የሚለው ቻናላችን ከፍቷል። ከታች የመደመር ምልክቱን ነክታችሁ ቪዲዮ አፕሎድ ማድረግ እንዲሁም ሾርት ቪዲዮዎችንም በተጨማሪ አፕሎድ ማድረግ ትችላላችሁ። ስለዚህ ዩቲዩብ ቻናሉን ከፍተናል። አሁን ከዩቲዩብ አፕሊኬሽን ትወጡና እዚች ጋር የምታዩት ወይም ክሮም የተባለችው ወይም በማንኛውም አይነት ብራውዘር ትገባላችሁ። ወደ ኢንተርኔት ብራውዘር ግን መጀመሪያ መግባት አለባችሁ። ከዛ በኋላ ወደ ጉግል ከገባችሁ በኋላ youtube.com ብላችሁ ሰርች ታደርጋላችሁ። አሁን እንደቀደሙ የዩቲዩብ አፕሊኬሽን ላይ ሳይሆን የምንገባው የዩቲዩብ ዌብሳይት ላይ ወይም ደግሞ ዌብ አፕ ላይ ነው የምንገባው ማለት ነው። ከዛ ክሮምን ተጠቅማችሁ ወደ ዩቲዩብ ከገባችሁ በኋላ ማለት ነው እንደምታዩት አሁን ዩቲዩብ
ወደ ዌብሳይቱ ይወስደናል ማለት ነው። ከዛ በኋላ እዚች ጋር እንደምትመለከቷት ቅድም ላይ የኢ ምልክት ነበረች ዩቲዩብ አፕሊኬሽናችን ላይ። አሁን ግን ባዶ ወይም የሰው ምልክት ብቻ ያለችዋን እሷን ቦታ በቀኝ በኩል ያለችዋን እነካታለን። አሁን እዚች ጋር የምናስተካክላቸው ነገሮች አሉ። ሳይኒን የምትል ትመጣለች እንደምታዩት። እዚህ ጋር ሳይኒን የሚለውን አንድ ጊዜ ክሊክ እናድርገዋለን በድጋሚ ማለት ነው። እንደምታዩት አሁን እዚህ ጋር የቅድሙ ኢሜል አድሬስ ስላላስመዘገብነው ነው ኮንቲኒው አስ ብሎ የእናንተ ስም ወይም ደግሞ ለዩቲዩብ ለኢሜል አድሬሳችሁ ያስገባችሁትን ስም ያመጣላችኋል በሰማያዊ። እሱን ትነኩታላችሁ። እንደምትመለከቱት አሁን ሳይኒን አድርጎናል ማለት ነው ወደ ዩቲዩብ አፕሊኬሽን ወይም ወደ ዩቲዩብ ዌብሳይት ማለት ነው። ከዛ በኋላ እሱ ጋር ከገባን በኋላ ድጋሚ ራሷን ምልክቷን ከመንካታችሁ በፊት የሶስት ነጠብጣቧን ትነኳትና ዴስክቶፕ ሳይት ምትላለች። እሷን በተን ክሊክ ስታደርጓት ወደ ዴስክቶፕ ሳይት ወይም ደግሞ ኮምፒውተር ላይ ልክ እንዳለው ኢንተርፌስ ይወስዳችኋል። ስለዚህ አሁን ልክ እንደ ኮምፒውተር ስልካችን ሆኖልናል። ኮምፒውተር ላይ ማድረግ የምንችላቸውን ነገሮች በሙሉ እዚህ ጋር መቆጣጠር እንችላለን ማለት ነው። ዴስክቶፕ ሳይት የምትለዋን ሶስት ነጠብጣቧን ከነካችሁ በኋላ ታደርጓታላችሁ። ከዛ በኋላ ዩቲዩብ ላይ ከገባችሁ በኋላ የፎቶአችሁን ስትነኳት ወይም ፕሮፋይል ፒክቸራችሁን ስትነኩት ዩቲዩብ ስቱዲዮ የሚል ይመጣላችኋል። ከዛ በኋላ ዌልካም ቱ ዩቲዩብ ስቱዲዮ የሚል አለ። ኮንቲኒው የምትል ትመጣለች በሰማያዊ። እሷን አንድ ጊዜ ክሊክ ታደርጓታላችሁ። እንደምታዩት አሁን ልክ እንደ ኮምፒውተር ላይ እንዳለው ወደ ዩቲዩብ ስቱዲዮ ወስዶናል ማለት ነው። ከዛ በግራ በኩል የሴቲንግ ምልክት አለች። እዚህ ጋር አስተውላችሁ ተመልከቱ። የሴቲንግ ምልክቷን አንድ ጊዜ ትነኳታላችሁ ማለት ነው። ከዛ በኋላ የዩቲዩብ ስቱዲዮ ሴቲንጋችን ላይ ይወስደናል። ከዛ ከስር እንደምትመለከቱት ጀነራል ከሚለው በታች ቻናል የሚል አለ። እዚህ ጋር በትክክል ተመልከቱ። ሁሉ ነገር ማስተካከል አለባችሁ። ከዛ ቤዚክ ኢንፎ ከሚለው በታች ካንትሪ ኦፍ ሬዚደንስ የሚል አለ። ይሄኛውን የምናስገባው ኢትዮጵያ ሳይሆን ዩናይትድ ስቴትስ ነው። ስለዚህ ኢትዮጵያ ካረጋችሁት ሞኔታይዜሽን ኢትዮጵያ ውስጥ አቬሌብል ስላልሆነ ገንዘብ መስራት የሚችል ዩቲዩብ ቻናል መክፈታችሁ ማለት ነው። ስለዚህ ካንትሪ ኦፍ ሬዚደንስ የሚለውን ዩናይትድ ስቴትስ የሚለውን ማድረጋችሁን አረጋግጡ። ወይም ሌላ የሚሰራበት አካባቢ ማድረግ ትችላላችሁ፣ ግን ዩናይትድ ስቴትስ የሚለውን ብትጠቀሙ አሪፍ ነው። ከዛ በኋላ ፊቸር ኤሊጂቢሊቲ የሚለው በታች ደግሞ ሁለተኛ ላይ ያለውን የፎን ቬሪፊኬሽን ወይም ደግሞ ስልክ ቁጥራችንን አስገብተን የተለያዩ ስቴፕ ቬሪፊኬሽን የሚፈልጉ ስቴፖች እንዲከፈቱልን የምናረግበትን ደግሞ ስልክ ቁጥር የምናስገባበት ስቴፕ ላይ ደርሰናል። እንደምታዩት እዚህ ጋር የሚፈቀዱልን ነገሮች አሉ። ከ15 ደቂቃ በላይ ቪዲዮ አፕሎድ ለማድረግ እንዲሁም ከስተም ተምኔሎችን ለማስገባት ስልክ ቁጥራችንን ቬሪፋይ ለማድረግ እዚህ ጋር በሰማይ ያለውን ቬሪፋይ ፎን ነምበር የሚለውን ክሊክ እናደርገዋለን። ከዛ በኋላ ቬሪፊኬሽን ወደሚፈልገው ፔጅ ሪዳይሬክት ያደርገናል። ከዛ በኋላ ስልክ ቁጥራችንን እናስገባበት እንዲሁም ደግሞ ካንትሪ የምንመርጥበት ቦታ ላይ ይወስደናል ማለት ነው። እንደምትመለከቱት እዚህ ጋር በምን አይነት መልኩ ኮድ ይላክላችሁ ነው የሚለው በቴክስት እንዲላክልን ስለምንፈልግ ከላይ ያለውን እንመርጣለን። ከዛ በኋላ ሴሌክት ዩር ካንትሪ የሚላለ እዚህ ጋር ዩናይትድ ስቴትስ አይደለም የምናስገባው፣ ምክንያቱም የኢትዮጵያ ስልክ ቁጥር ስለሆነ የምናስገባው ኢትዮጵያ የሚለውን ወይም ደግሞ የትም አካባቢ ካላችሁ ያላችሁበትም ሀገር ነው የምታስገቡት ማለት ነው። ለምሳሌ ኢትዮጵያ ካላችሁ ኢትዮጵያ የሚለውን እዚህ ጋር ትመርጡና ታስገቡለታላችሁ። ከዛ ሀገራችሁን ካስገባችሁለት በኋላ እዚህ ጋር ስልክ ቁጥራችንን እናስገባለን፣ ኮድ የሚላክበትን ስልክ ቁጥር ማለት ነው። ስለዚህ ስልክ ቁጥራችሁን እዚች ጋር ትሞላታላችሁ ማለት ነው። ምንም እንዳትሳሳቱ ኮድ የሚላክበት ስልክ ቁጥር ነው። ከዛ በኋላ ጌት ኮድ ትሉታላችሁ። ልክ ጌት ኮድ እንዳላችሁት ጎግል የራሱ ኮድ ይልክላችኋል፣ አንድ ጊዜ ብቻ የሚያገለግል ማለት ነው። ከዛ በኋላ በቴክስት ስለሆነ የመረጥነው እንደምትመለከቱት እዚች ጋር በቴክስት ኮድ ተልኮልናል ማለት ነው ከጎግል። እሱን እዚህ ጋር የምታዩትን ኮድ ኮፒ አድርገን ወይም ደግሞ ቁጥሩን መጻፍ እንችላለን። ቁጥሩን ኮፒ ካደረግን በኋላ እዚች ጋር ለኮዱ የተቀመጠችው ሳጥን ላይ ማለት ነው እናስገባታለን። ከዛ በኋላ እሱን ካስገባን በኋላ ሰሚት የምትለዋ ሰማያዊዋ ትበራልናለች። ሰሚት ትሉታላችሁ ማለት ነው። ስለዚህ አሁን ወደ ዩቲዩብችን ሪዳይሬክት ያደርገናል። ፎን ነምበር ቬሪፋይድ ይለናል። ስለዚህ አሁን ባክ ትሉታላችሁ ማለት ነው። ባክ ስትሉት እንደምትመለከቱት ቅድም የከፈትነው የመጀመሪያው ፔጅ ይመጣልናል ፊቸር ኤሊጂቢሊቲ የሚለው። ስለዚህ እሱን ከታች ሴቭ የምትላለች ሴቭ የምትለዋን አንድ ጊዜ ክሊክ ታደርጉታላችሁ ማለት ነው። ሴቭ ካላችሁት በኋላ አሁን ሴቲንግ ሴቭድ ብሎናል። ስለዚህ አሁን ስልክ ቁጥራችንን አስገብተናል ማለት ነው። አሁን ምንድነው የምታደርጉት? ድጋሚ እዚች ጋር የሞኔታይዜሽን ቦታው ወይም የዶላር ምልክት ያለችው ቦታ ላይ ትሄዳላችሁ። እሷን ስትነኳት በድጋሚ እዚህ ጋር እንደምታዩት ተርን ኦን
ቬሪፊኬሽን የሚል አለ። እሱን አሁንም ትሞሉለታላችሁ። ከዛ በኋላ ድጋሚ ኮድ ይላክላችሁና ቬሪፋይ ታደርጋላችሁ ማለት ነው። አንድ አይነት ስቴፕ ነው የምትከተሉት። አሁን ከተከተልነው ስቴፕ ጋር እዚህ ጋር ቱ ስቴፕ ቬሪፊኬሽን ኦን ለማድረግ አሁን ኮንቲኒዩ የሚል ይመጣላችኋል። እሱን ትነኩታላችሁ። ከዛ በኋላ ቀደም ያስገባነው ኢሜል አድሬስ አለ ወይም ቀደም የከፈተነው ኢሜል አድሬስ ለሱ ደግሞ የሰጠነው ፓስወርድ አለ። እሱን ፓስወርድ አሁን ላይ ታስገቡለታላችሁ። የኢሜላችሁን ፓስወርድ ታስገቡና ኔክስት ትሉታላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት ይህንን ስልክ እንደ ሳይን ሜተድ ልጠቀሙ ነው የሚለው ኮንቲኒዩ የሚለውን ትነኩታላችሁ። ከዛ ስልክ ቁጥር ይጠይቃችኋል። ራሱ ጉግል ይሞላዋል። ካልሞላው ትሞሉለትና ከዛ ድጋሚ እዚህ ጋር ሴንድ የምትለዋን ትነኳታላችሁ ማለት ነው። አሁን ቬሪፊኬሽን ኮድ ይልክላችኋል። ለአንድ ጊዜ ብቻ የሚጠቅም የተላከልንን ኮድ እዚህ ጋር አስገብተን ኔክስት እንለዋለን። እንደምትመለከቱት ጉግል ልኮልኛል ይሄንን ኮድ። እሱን ታስገቡና ኔክስት ትሉታላችሁ። አሁን እዚህ ጋር የሚቀረን በድጋሚ ተርኖን የምትለዋ ትመጣለች። እሷን ብቻ ክሊክ እንዳደረጋችሁ ቀጥታ ሙሉ ለሙሉ YouTube ቻናላችንን በትክክል ከፍተናል ማለት ነው። ከዚህ በኋላ የሚጠበቀው ከናንተ 1000 ሰብስክራይበር እና 4000 ዎች አወራችሁ ሞልታችሁ ገንዘብ መስራት የሚችል YouTube ቻናል ማጠናቀቅ ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት 1000 ሰብስክራይበር እና 4000 ሰዓት ብቻ ነው የሚጠይቀው። ሌላው በሙሉ ራይት ሆኗል። ከዛ በኋላ እዚች ጋር እናንተ ኖቲፋይ ሚ when I am eligible የሚለውን ትነኩታላችሁ። ስለዚህ ልክ እናንተ ያን ነገር ስታሟሉ 1000 ሰብስክራይበር እና 4000 ሰዓትን ስታሟሉ ኢሜል ይልክላችኋል ማለት ነው። የዛሬ ቪዲዮ ይመስል ነበር። ከወደዳችሁት ላይክ፣ ጥያቄ ካላችሁ ደግሞ ኮሜንት። ይመቻችሁ።